የአማራ ልዩ ኃይል እየሸሸ ነው በሚሸሽባቸው ቦታዎች ሴቶችን አስገድዶ እየደፈረ ነው በዝርዝር እንመለከተዋለን አብን መንግስት ፊት እየነሳይ ነው አለ ስለጉዳዩም ጥብቅ መረጃ ይዘናል የፋኖ ታጣቂዎች መሪ አሁንም በትግራይ ህዝብ ላይ የዘር ማጥፋት ቅስቀሳ እያደረገ ነው በዚህም ዙሪያ ያጠናቀር ነው መረጃ አለ ሰላም ጤና ይስጥልን የኮሆብ ሚዲያ ቤተሰቦች ዋና ዋና ነጥቦችን ወደ እናንተ በማስቀደም የዕለቱን መረጃዎችን ልናስቃኛችሁ መርጠናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ብዘልቁ እነዚህን ሌሎችን መረጃዎችን ታገኛላችሁ ላይክ ሼር ሳብስክራይብ በማድረግ የተለያዩ መረጃዎችን በየዕለቱ ታገኛላችሁ አሁን ደግሞ ወደ ዝርዝር ነጥቦችን እንለፍ የአማራ ብሔራዊ ንቅናቄ አብን መንግስት ምክሬን አልተቀበለም ሲል አማረረ ትናንትና ባወጣው መግለጫ አሁንም የትጥቅ ማስፈታቱን ሂደት እንዲገታ ጥሪ አቅርቧል ሁኖም የብልጽግናው መንግስት በሂደቱ እንደሚገፋበት ትናንትና በቃል አቀባዮች በኩል ገልጠዋል በአብን በኩል ህወሀት ትጥቅ ሳይፈታ ለምን የአማራ ልዩን ኃይል ትጥቅ ይፈታል ለሚለው ጥያቄ የብልጽግናው መንግስት በፕሪቶሪያው ስምምነት መሰረት የትግራይ ሰራዊትን ትጥቅ የማስፈታት ሂደቱ እየተካሄደ መሆኑን ጠቅሟል ከአብን ሆነ ከሌሎች የአማራ ብሔርተኞች ወገኖች የሚነዙ መረጃዎች እና ሀሰተኛ መሆናቸው የጠቆመው የብልጽግናው መንግስት አሁንም የልዩ ሀይሉን ትጥቅ ማስፈታቱ ስራ እንደሚገፋበት ገልጿል የአማራ ብሔራዊ ንቅናቄ በበኩሉ የገዢው ፓርቲ ስራ አስፈጻሚ ውሳኔው በአፋጣኝ እንዲቀለብስ የጠየቀ ሲሆን አማራ ክልል መንግስትና ከክልሉ ህዝብ ጋር በጉዳይ ላይ ውይይትና ምክክር እንዲያደርግ እና የክልሉ የሀገራችን ዘላቂ ሰላም በሚያረጋግጥ መልኩ ውሳኔ እንዲከለስ አሳስበዋል ፓርቲው ትናንትና ባወጣው መግለጫ ገዢው ፓርቲ የሰጠውትን ማሳሰቢያ ወደ ጎን በማለት የአማራ ልዩ ሀይልን መግዴታ ትጥቅ ለማስፈታት እንቅስቃሴ ውስጥ በመግባቱ በክልሉ ልዩ ኃይል ና በፌዴራል የጸጥታ ተቋማት መካከል ከፍተኛ ውጥረት ተፈጥሯል ብለዋል አብን ከሁለት ቀናት በፊት በተመሳሳይ የአማራ ልዩ ኃይል ትጥቅ እንዲፈታ ተላልፏል ያለውን ውሳኔ መቃወሙም የሚታወስ ነው የአማራ ልዩ ኃይል ትጥቅ የማስፈታት ሂደት በግጭት የታጀበ መሆኑን ከተለያዩ ስፍራዎች የሚወጡ መረጃዎች አመልክተዋል የባህር ዳር ወረታ መንገድ ለሁለት ሰዓታት ተዘግቶ ቆይቶ የነበረ ሲሆን ጉብዬ ተብሎ በሚጠራው የወሎ አካባቢ ደግሞ የተኩስ ልውውጥ ተደርጎ ሁለት የልዩ ኃይል አባላት ተገለዋል የተቀርቱም ቆስለዋል የትጥቅ ማስፈታቱን ሂደት ተከትሎ የኢንተርኔት አገልግሎት በአማራ ክልል አካባቢ ተቋርጧል በቆቦ አለማጣ ዛታና ኦፍላ የኢንተርኔት አገልግሎት እንደሌለ ለማወቅ ተችሏል በእነዚህም አካባቢዎች የሚኖሩ ተጋሩ በልዩ ኃይሉ የ ቀላ ጥቃት ሊደርስባቸው እንደሚችል በስጋት አስታውቀዋል ከሳምንት በፊት በእነዚህ አካባቢዎች ተጋሩ አማረንን ብላችሁ ሰልማዊ ሰልፍ ውጡ የሚል ጫናና ወከባ ሲፈጥሩባቸው እንደነበር ይታወሳል የአማራ ፋኖ ልዩ ኃይል ከኮሮም አለማጣና ዋክምራን እየወጣ መሆኑን ተሰማ ልዩ ኃይሉ በየሄደበት አካባቢ ሴቶችን አስገድዶ እየደፈረ ነው ተብለዋል ወደ አምስት መቶ የሚሆን የአማራ ልዩ ኃይል በዋክምራ ዞን ከቅድስት ወደ ምሸራ በመውረድ ተከዜን በጀልባ ተሻግሮ በሰሃላ በኩል ወደ ፋኖ ለመቀላቀል የሸሸ መሆኑን ምንጮች ጠቁመዋል በርካታ የልዩ ሀይል አባላት ደግሞ ከኮረምና ለማጣ የሸሹ መሆናቸው ታውቋል ከእነዚህም መካከል ዘጠና ስድስቱ ወደ ጥላሪን አካባቢ መግባታቸው ታውቋል በተመሳሳይ መንገድ ልታርፍ ፍርጣጣ በሚባሉ የአበርገሌ አካባቢ የነበረው የአማራ ልዩ ሀይልም ንብረቱን እያቃጠለ በመሸሽ ላይ መሆኑም ተጠቁሟል ይህ ቡድን የአካባቢው ነዋሪ ሴቶችን አስገድዶ እየደፈረ የአንገላታ መሆኑን የተናገሩት የመረጃ ምንጮች ህዝቡን መሳሪያ ካልገዛችሁ ገንዘብ ካልሰጣችሁም በሚል እያንገላታ መሆኑን ተረጋግጧል የተቀረው ግን ብልጽግና መንግስቱን ትእዛዝ ተቀብሎ መሳሪያውን ለማስረከብ መዘጋጀቱን ተመልክቷል ከትናንትና በስቲያ ለሊተንበራ ቀበሌ ሰፍሮ የነበረው ነፍሰ ገዳይ ፋኑን ልዩ ሀይል ዩኒፎርሙን በእሳት አቃጥሎ ነዋሪዎቹን በአማኒኤል ቀን ወጣ በኩል ወደ ደንቢያ መሸሹን ተናግረዋል አይከል መሽጉ የነበረው በተመሳሳይ ሰዓት የራሱን ካምፕ ዘርፎ መጥፋቱን የከተማው ምንጮች አስታውቀዋል በሌላ በኩል የአማራ ፋኑ ልዩ ሀይል መሳሪያውን ትጥቁን እየሸጠ እየጠፋ ስለመሆኑ መረጃዎችን ያመለክታሉ ይህንን ተከትሎ መሳሪያም ሆነ ጥይት ከልዩ ሀይል ገዛ ጥሪ መቅረቡን ለማወቅ ችለናል የቅማን ታጋዮች ባቀረቡት ጥሪ መሰረት የመንግስት መሳሪያ እየሸጠ ከሚጠፋ ወታደር የሚደረግ የመሳሪያ ግዢ ፍጹም ህገወጥ ስለሆነ በህግ እንደሚያስጠይቅ ሁሉም ሰው ሊረዳ ይገባል ተብሏል ሁልጊዜ በትግራይ ህዝብ ላይ ጥላቻን እየጫሩ የሚገኙት የአማራ ፋኖ ጽንፈኞች ዛሬም በጥላቻ ንግግራቸው መቀጠላቸው ታወቀ ከብልጽግና መንግስት ጋር ጠብ የገቡ የሚመስሉት ጽንፈኞቹ ታጣቂዎች መርዛማ ንግግራቸውን ፈር እየለቀቀ መምጣቱ ተረድተናል ራሱን የምስራቅ አማራ ፋኖ በማለት የሚጠራው ታጣቂ ቡድን የሚመራው ምሬ ወዳጅ ከአንድ የአማራ ጽንፈኛ ሚዲያ ጋር ባደረገው ቆይታ እንደተናገረው ፋኖ በስድስት ሚሊዮን ህዝብ እንደተሸፈነ አስታውቋል ይህንን የተናገረው ህዝቡ የብልጽግና ሰራዊት እንዲዋጋ ቀስቅሱ በሚያደርግበት ወቅት ነው ነው በአሁኑ ወቅት ከኦሮሚያ ህዝብ ጋር በጥላቻ የተለያዩ ያሉትን እነዚህ ወገኖች የትግራይ ጥላቻ እንዳልበረደላቸው ይህንን ንግግር የሚያሳብቅ መሆኑም ታዛቢዎቹ ይናገራሉ በትግራይ ሰራዊት የደረሰባቸውን ምት የዘላለም ቁስል እንደሆነባቸው ንግግሩ አስረጅ ነው ይላሉ እነዚሁ ታዛቢዎች በአንድ ወቅት የአማራ ክልል ርዕሰ መስተዳደር የነበረው አቶ አገኘው ተሻገር ይህ ህዝብ የመላ ኢትዮጵያ ጠላት ነው ሲል መናገሩ የሚታወስ ነው የአስመራው መንግስት ለኢሳት ቴሌቪዥን ዘጠና አምስት ለአምስት የሚል መርዛማ ፕሮፓጋንዳ የሰራ ሲሆን ይህ የምሬ ወዳጅ ስድስት ሚሊዮን ህዝብ የት እንዳደረሰ ታውቃለህ የሚለውም ንግግር የዚህ ተቀጥላ ስለመሆኑ ተገልጿል የኤርትራ ጦር በትግራይ በራሱ ከሚፈጽሙባቸው ወንጀሎች በተጨማሪ የተለያዩ የሚያስታጥቃቸው ሀይሎች እያሰማራ ነው ሲል የትግራይ ጊዜያዊ አስተዳደር ከሰሰ እነዚህም ሀይሎች ቀደም ሲል በተቃዋሚነት ሲንቀሳቀሱ የነበሩ ናቸው የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳ ከትናንትና በስቲያ ለጋዜጠኞች በሰጡት መግለጫ የኤርትራ መንግስት የሚያስታጥቃቸው ትንሳኤና ደምሂት የተባሉ ሀይሎች ትግራይ ውስጥ በዝርፊያ እየተሰማሩ ይህንንም ደግሞ የፌዴራሉ መንግስት እንዲቃወሙ ማድረጉን ጠቁመዋል ሚኒስተር አብይ አህመድ ወደ ስልጣን ከመጡ በኋ በኋላ ትጥቅፈተው እንደተመለሱ የተነገረላቸው የደም ሂት ወይም ደግሞ ትህዴን አባላት ከጦርነቱ መቀስቀስ ማገዝ እንደ አዲስ እንዲደራጁ ሲደረግ መቆየቱ ምንጮች ያመለክታሉ ትህዴን የተመሰረተው በቀድሞ የህወሀት አባል ፍስሀ ኃይለማርያም ሲሆን በመጨረሻ የኤርትራ መንግስት ፍስሀ በመረሸን ድርጅቱ ተቆጣጥሮታል ከበጀት ጋር ተያይዞም በክልሉ መንግስት ሰራተኞቹ ስለሚጠብቀው የደሞዝ ጉዳይ የተናገሩት አቶ ጌታቸው ረዳ የተከማቸ ደሞዝ ይከፈለናል በሚል በትግራይ መንግስት ሰራተኞች ያለው ግምት የተሳሳተው ብለዋል ራ ክልል ጋር ስላለው ግንኙነት ያነሱት አቶ ጌታቸው የክልሉን አስተዳደር ችግሮችን በሰላማዊና በህጋዊ መንገድ ለመፍታት እንደሚፈልግ ና መግለጹን የሚያበረታቱ ያሉት ሲሆኑ ማንኛውም ሀይል ከትግራይ የወሰደው መሬት ይሁን ንብረት ግን መመለስ እንደሚገባው ጠቁመዋል ከዚህም በተጨማሪ በህወሀትና የኦሮሞ ነጻነት ጦር መካከል ስለቆየው ግንኙነት ዘለቄታ ጉዳይ የጠየቁት አቶ ጌታቸው ረዳ ከኦላ ጋር ያላቸውን ግንኙነት የሚል የፌዴራል መንግስት ከኦሮሞ ነጻነት ጦር ይህንን ሌሎች ትጥቅ ያላቸው ኃይሎች ጋር ለውን ልዩነት በሰላም ለመፍታት ጥረት እያደረገ መሆኑን እንረዳለን ችግሮችን በኃይል ለመፍታት የሚደረግ ጥረት ትክክል አለመሆኑን አምነናል የፌዴራሉ መንግስት ከኦሮሞ ታጣቂዎች ጋር የሚያደርገው የሰላም ንግግር በውልብም እንደግፋለም ሲሉም ተናግረዋል የትግራይ ጊዜያዊ አስተዳደር ካቋቋመው የካቢኔ አባላት ውስጥ ሁለት አባላቱን ያካተተው ብቸኛው ባይቶና አባይ ትግራይ ፓርቲ እና አሳታፊነቱ ያለ ያሰማው ተቃውሞ እንደተጠበቀ ሆኖ ገብቶ መታገል እንደ አማራጭነት መውሰዱ አስታወቀም በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ከቋቋሞ ካቢኔ መካከል ሁለት የባይቶና አባይ ትግራይ ፓርቲ አመራሮች የተካተቱ ሲሆን አቶ ሞገስ ገብረ እግዚአብሔር የውሃና ኢነርጂ ቢሮ ኃላፊ እንዲሁም አቶ ታደለ መንግስቱ ደግሞ የትራንስፖርት ኃላፊ ሆኖ ተሽሟል ተፎካካሪ ፓርቲው ባይቶና ሊቀመንበር የሆኑት ዶክተር ጸጋዝ አብካሱ ለአዲስ ስታንዳርድ እንደገለጹት የፓርቲዎቻቸውን ማዕከላዊ ኮሚቴ ከመጋቢት አንድ እስከ አምስት ሁለት ሺ አስራ አምስት ስብሰባ ሁለት አመራሮችን በጊዜያዊ አስተዳደሩ እንዲሰሩ መወሰኑን አስታውቀዋል ባካሄዱት ማለትም የፍትሐዊነትና አሳታፊነቱ ላይ ያለውን ተቃውሞ እንደተጠበቀ ሆኖ ገብቶ መታገል አማራጭ መውሰዱና መወሰኑን ለአዲስ ስታንዳርድ አስታውቋል በጊዜያዊ አስተዳደሩ ውስጥ ፓርቲው የወከሉት ሁለት አባላቱ ከባይቶና እውቅና ውጪ ነው የተካተቱት። በሚል የተጋራው መረጃ ከድርጅቱ የተሰናበተ ግለሰብ ቁጥጥር ስር በሆነ ፌስቡክ ገጽ የተለጠፈ መሆኑን ከድርጅቱ እውቅና ውጭ ነው ሲሉ ዶክተር ጸጋ ዛብ ለአዲስ ስታንዳርድ ተናግረዋል ነገር ግን ከምርጫ ቦርድ ህጋዊ እውቅና ያለኝ ሊቀመንበር እኔ ነኝ ሲሉ ለአዲስ ስታንዳርድ የገለጹት አቶ ኪዳነ አመነ የባይቶና ፓርቲ በትግራይ ጊዜያዊ አስተዳደር የተካተተ ምንም አባልም ሆነ አመራር የለም ሲሉ ገልጸዋል ባይቶና የትግራይ ጊዜያዊ አስተዳደር ከመነሻው ጥያቄ ሲያነሳበት የነበረው ነው ይህንንም በወቅቱ ከሌሎች በትግራይ የሚንቀሳቀሱ ሱ ፖለቲካዊ ፓርቲዎች ጋር በመሆን በይፋ አስታውቀን ነበር ሲሉ ገልጸዋል ምንም ባልቀረበት ሁኔታ በትግራይ ጊዜያዊ አስተዳደር የሚካተት ተወካይ ልንመድብ የምንችልበት እድልም የለም ብለዋል በዶክተር ጸጋ ዛብ የሚመራው ባይቶና ምንም እውቅና የሌለው ነው ሲሉ ተችተዋል አክለውም ከፓርቲው ጉዳይ ጋር በተያያዘም ከምርጫ ቦርድ ጋር የተነጋገሩ እንደሆነም ለአዲስ ስታንዳርድ አስታውቀዋል የኮሆብ ሚዲያ ተከታታዮች የዕለቱን የተለያዩ መረጃዎችን ለማግኘት ቻናላችን እንድትቀላቀሉ እየጋበዝን ለዛሬ ውለት የያዝናቸው ርዕሰ ጉዳዮችን ይህንን ይመስሉ ነበር በቀጣይ አዳዲስ መረጃዎችን በመቃኘት ወደ እናንተ የምናደርስ ይሆናል ሰላምና ጤና ለእናንተ ተመኘን